ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነው አይመራኝ። በደኢህዴን 22ኛ ዓመት ምስረታ በዓል በደቡብ ዋንጫ ሲዳቡና አርባ ምንጭ ከነማ ለፍጻሜ ማለፋቸውን አረጋገጡ። ሐዋሳ ከነማ ከጂንካ ከነማ ደግሞ ለደረጃ የሚጫወት ይሆናል። ደረሰ ያለው ተጨማሪ ዘገባ አለው። ለሶስተኛ ጊዜ ሲካሄድ በሰነበተው የደቡብ ዋንጫ አስር ክለቦች ተካፋይ በመሆን ሲፎካከሩ ቆይተዋል። በሁለት ምድብ በተካሄደው ጨዋታ በግማሽ ፍጻሜው ሲዳማ ቡና ጂንካ ከነማን 7-1 በመርታት ለዋንጫ ሽሚያ አልፏል። ለዋንጫ ለማለፍ በተደረገው ሌላ ጨዋታ አርባ ምንጭ ከነማ ከሐዋሳ ከነማ ጋር በመደበኛው ሰዓት ያለምንም ጎል ተለያይተዋል። በተሰጠው መለያ ምትም አርባ ምንጭ ሐዋሳን 5-4 በመርታት የሲዳማ ቡና የዋንጫ ተፋላሚ መሆኑን አረጋግጧል። ከተሳተፉት ስድስት የብሔራዊ ሊግ ክለቦች ጂንካ ከነማ ለግማሽ ፍጻሜ በመድረስ አድናቆት ተችሮታል። በሲዳማ ቡና 7-1 የሰፋ ልዩነት ተሸናፊ ቢሆንም ከምድቡ ወደ ግማሽ ፍጻሜ ኃላፊ መሆን መቻሉ ጂንካ በቀጣይ ተስፋ የሚጣልበት መሆኑን አረጋግጧል። ከሐዋሳ ከነማ ጋርም ነገ 5 ሰዓት ላይ ለሶስተኛ ደረጃ የሚጫወት ይሆናል። በሲዳማ ቡናና በአርባ ምንጭ ከነማ መካከል ነገ 8 ሰዓት ላይ የሚደረገው የዋንጫ ጨዋታ ከወዲሁ ትልቅ ግምት ተሰጥቶታል። ውድድሩ የፕሪምየር ሊግ ተሳታፊ ክለቦችን ያላቸውን አቋም ለመለየት ሲያስቻላቸው ስድስቱ የብሔራዊ ሊግ ተሳታፊ ክለቦች ልምድ እንደቀሰሙበት ተገምቷል።